ጤናይስጥልን የአልፋ ሚዲያ ቤተሰቦች እንደምን ቆያችሁ ለለቱ የተመረጡ ዜናዎችን እንንገራችሁ በአማራ ክልል ከባህር ዳር መኮድ ሻውራ አድርጎ ወደ ጎንደር በሚወስደው መንገድ ጭምባ በመትባል ቦታ ለጸጥታ ስራ እየተንቀሳቀሰ በነበረ መከላከያ ሰራዊት ላይ የደፈጣ ጥቃት ተፈጽሞ ዛሬው ጠዋት በአካባቢው ከፍተኛ የተኩስ ልውውጥ እንደነበረ መረጃዎች ያሳያሉ በተኩስ ልውውጡ ምን ያህል ጉዳት እንደደረሰ ባይታወቅም ተኩሱ ረዘም ላለ ጊዜ ቆየ መሆኑን ግን ነዋሪዎች ገልጸዋል ጭምባ የምትባለው ቦታ ከባህር ዳር 30 ኪሎ ሜትር ገደማ ርቀት ላይ ትገኛለች ከዚህ ባሻገር በማዕከላዊ ጎንደር አጅሬ ጃኑራ ለቀናት የነበረው የተኩስ ልውውጥም የቆመ ሲሆን በነበረው የተኩስ ልውውጥ በርካታ ሰባዊ ጉዳት ደርሷል ተብሏል መርሳ ትናንት ማታ 1 ሰዓት አካባቢም በሰሜን ወሎ መርሳ አካባቢ የአየር ጥቃት ተፈጽሞ ነበር ቦታው ከመርሳ በቅርብ ርቀት ላይ የምትገኝ ጉባራ የምትባል ቦታ ሲሆን በዚህ ጥቃትም በፋኖ አባላት ላይ ሰባዊ ጉዳት ደርሷል ተብሏል ጧት በአካባቢው ተኩስ የነበረ ቢሆንም ብዙም ሳይቆይ ቆሟል ብለዋል ሌላው የወልዲያ ከተማና አካባቢዋ ኮማንድ ፖስትም የእንቅስቃሴ ገደብና ክልከላ አስቀምጧል የወልዲያ ከተማና አካባቢዋ ኮማንድ ፖስት ገደብና ክልከላ ማስቀመጡን አስታውቋል ኮማንድ ፖስቱ ያለውን ወቅታው የጸጥታ ሁኔታ መሰረት በማድረግም ከጧቱ 11:30 እስከ ምሽቱ 1 ሰዓት ድረስ የነበረውን የባጃጅ ተሽከርካሪዎች እንቅስቃሴ ከጧቱ 11:30 እስከ ምሽቱ 12 ሰዓት ብቻ መሆኑን ከከተማው መስተዳደር የተገኘው መረጃ ያመለክታል ካስቸኳይ አዋጅ ጋር በተያያዘ በቁጥጥር ስር ውለው በዋሽ 40 እስር ቤት ስለሚገኙት የምክር ቤት አባላት ጉዳይ በዛሬው ዕለት የኢትዮጵያ ብሔራዊ ምርጫ ቦርድ ያለው ነገር አለ በአማራ ክልል ከተፈጠረው ችግር ጋር በተያያዘ 3 የምክር ቤት አባላት በቁጥጥር ስር የዋሉ መሆኑ የሚታወስ ነው የህዝብ ተወካዮች ምክር ቤት አባሉ የሆኑት አቶ ክርስቲያን ታደለ የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ባያለውና አዲስ አበባ ምክር ቤት አባሉ ዶክተር ካሳ ተሻገር ናቸው የምክር ቤት አባላቱ ያለመከሰስ መብት ያላቸው በመሆኑና ያለመከሰስ መብታቸው በየተወከሉበት ምክር ቤት ሳይነሳ እንዴት በቁጥጥር ስር ሊውሉና ሊታሰሩ ቻሉ የሚሉ የተለያዩ የህግ ክርክሮችና አስተያየቶችም ሲሰጡ ቆይተዋል በአስቸኳይ ጊዜ ወቅት መደበኛው የህግ አሰራር ተግባር ላይ አይውልም ከሚለው ጀምሮ የለም ጉዳዩ የህግና የህገ መንግስት ትርጉም ጭምር ያስፈልጋል የሚሉ አስተያየቶችም በሌላ አቅጣጫ ሲሰጥም ነው የሰነበረው ከፖለቲካ ፓርቲ አመራሮችና የህዝብ ተመራጮች ጋር በተያያዘ ጉዳዩ በቀጥታ የሚመለከተው የኢትዮጵያ ብሔራዊ ምርጫ ቦርድን ሲሆን በዛሬው ዕለትም ከዚሁ ጋር በተያያዘ ማብራሪያ የሰጡት ቦርዱ ምክትል ሰብሳቢ አቶ ብሸት አየለ ያስቸኳይ ጊዜ አዋጅን መሰረት በማድረግ በቁጥጥር ስር የዋሉ የፓርላማ አባላትን በተመለከተም የቦርዱ ስልጣንና ኃላፊነት አይደለም ሲሉ ምላሽ የሰጡ መሆኑንም የሃዱ ዘገባ ያመለክታል ትግራይ ክልል ውስጥ በጋዜጠኞች ላይ ተደጋጋሚ የመብት ጥሰት እስርና እንግልት እንደሚፈጸም የተለያዩ የመብት ተሟጋች እየገለጹ ይገኛሉ የጋዜጠኞች መብት ተሟጋች ኮሚቴ ሲፒጂ በቅርቡ እንዳስታወቀው መቀለ ውስጥ የተደረገው ተቃውሞ ሰልፍን ሲዘግቡ የነበሩ ጋዜጠኞች ያለ ክስና ለቀናት ታስረው ተደብድበዋል ተንገላተዋልም ብሎ ነበር እኛም ይሄን መዘገባችን ይታወሳል አሁን ደግሞ ጋዜጠኛ ደስታ ገብረመድን መታሰሩን ሰምተናል የቀድሞው የቢቢሲ ጋዜጠኛ ደስታ ገብረመድን ከቅርብ ጊዜ ወዲህ በበይነ መረብ የሚሰራጭ ሬድ ሲ ኦብዘርቨር በተባለ የዜና ምንጭ በኩል ዜናና ትንተናዎች ከትግራይ ክልል በማቅረብ ላይ ነበር ቤተሰቦቹ እንዳስታወቁት ጋዜጠኛ ደስታ ትናንት ማምሻ በቅርብ በሚያቃቸው ሰዎች ከቤቱ ተጠርቶ እንደወጣ አልተመለሰም ቤተሰቦቹ አክለው እንዳሉት ጋዜጠኛው መቀሌ ከተማ በሚገኘው በተለምዶ ባዶ ሽዱሽተ ተብሎ በሚታወቀው እስር ቤት መታሰሩንም ዛሬ ጠዋት አረጋግጠዋል የታሰረበት ምክንያት ግን በውል አልተገለጸም የጋዜጠኛው ባለቤት ወይዘሮ ወይኒ አብርሃ ለዶቸቨለ እንደገለጸችው ግን ደስታ የታሰረው ባጠናቀረው ዘገባ ምክንያት ነው ብላለች ጋዜጠኛ ደስታ ገብረመድን ለቢቢሲ ትግረኛ ክፍል እስከ 2013 ድረስ ሰርቷል ቢቢሲን ከቆየበት ጊዜ በፊት ሰርጌን በተባለ በትግረኛ ቋንቋ በሚታተም የግል መጽሔት በዋና አዘጋጅነት እንዲሁም በተለያዩ የግል ሚዲያዎች ሲሰራ ነበር አንዳንዶች በትግራይ ጋዜጠኞች እንዲወጡ አልተደረገም ለዚህ ደግሞ ትልቁ ተጠያቂ ህወሓት ነው ይላሉ በትግራይ አሁን ላይ ሞጋሽ ጋዜጠኛ ለመኖሩንም ከዚሁ ጋር ያያይዙታል ጠቅላይ ሚኒስትር አብይ አህመድና የሱዳን ሽግግር መንግስት ሉዓላዊ ምክር ቤት ፕሬዝዳንት ጀነራል አብዱል ፈታህ አልቡርሃን በጠቅላይ ሚኒስትሩ ጽፈት ቤት ተወያይተዋል ሁለቱ መሪዎች በወቅታዊ በጋራ ጉዳዮች ላይ መምከራቸውንም የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። የጠቅላይ ሚኒስትር ጽሕፈት ቤት መግለጫ በሁለቱ መሪዎች ስለ ሰላም ሂደቱ መምከራቸው ግን አልተገለጸም። በታላቁ የኢትዮጵያ ህዳሴ ግድብ ላይ እየተካሄደ ባለው ድርድር ባወዛጋቢው የአልፋሽካ ግዛትና የሱዳን ስደተኞች ወደ ኢትዮጵያ እየጎረፉ በመሆናቸው የሱዳን የጸጥታ ችግር በቀጥታ ለኢትዮጵያ ስጋት ሆኗል። አልቡርሃንና የሉካን ቡድናቸው ከፖርት ሱዳን ዓለም አቀፍ አየር ማረፊያ ተነስተው ቦሌ ዓለም አቀፍ አየር ማረፊያ ሲደርሱም ጠቅላይ ሚኒስትር አብይ አህመድ አቀባበል አድርገውላቸዋል። በጀነራል አብዱልፈታህ አልቡርሃን የተመራው ሉካን ቡድኑ የውጭ ጉዳይ ሚኒስትር አምባሳደር አሊ አልሳዲቅ የዳርፉር አስተዳዳሪ ሚኒ አርኮ ሚናዊና የጠቅላይ መረጃ አገልግሎት ዳይሬክተር ሌተናል ጀነራል አህመድ ኢብራሂም ሙፋደልን ያካተተ ነው። የጉብኝት እየተካሄደ ያለው በጀነራል አልቡርሃንና በጀነራል ሐምደን ደጋሎ መሪነት እየተካሄደ ባለውና በሺዎች የሚቆጠሩ ሰዎችን ለሞት የዳረገውና በሚሊዮን የሚቆጠሩ ዜጎችን ያፈናቀለው ጦርነት እንዲቆም በሳውዲ የሚመራውና ኢጋድን ያሳተፈው የሰላም ሂደት ተሳትፎ በታየበት ወቅት ነው። ከዚህ ቀደም የሱዳን የሽግግር መንግስት ፕሬዝዳንት ጀነራል አብዱልፈታህ አልቡርሃን ሱዳን የገጠማትን ውስጣዊ ችግር ለመፍታት የኤርትራውን ኢሳያስና የሶማሊያውን ፕሬዝዳንት ሐሰን ሼህ መሐመድን አግኝተው ሲመክሩ የኛኑ ጠቅላይ ሚኒስትር ዘለው ተመልሰው ነበር። አልሽጋ የኢትዮጵያ ግዛት ሲሆን አሁንም በሱዳን ጀነራሎች እጅ ስር መሆኑ የሚታወቅ ነው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ስለ ቀይ ባህር ጉዳይ ዝምታቸውን ሰብረዋል። ኢሳያስ አፈወርቂ ሰሞኑን በሳውዲ አረቢያ በነበራቸው ቆይታም ከአንድ የአረብኛ ጋዜጣ ጋር ቃለ ምልልስ አድርገዋል። በዚህ ቃለ ምልልሳቸው የተለያዩ ጉዳዮችን ያነሱ ሲሆን ስለ ቀይ ባህር ጉዳይ የሚከተለውን ብለዋል። ቀይ ባህርን የምንጋራ ሀገራት በጋራ መቆም አለብን ሲሉም ነው የመለሱት። ቀይ ባህር ዳርቻ ሀገራትን ሉዓላዊነት ለማስከበርና የቀይ ባህርን ደህንነት ለማስጠበቅ በጋራ መቆም አለብን ሲሉ ምላሽ ሰጥተዋል። ይከሆነ ከሌሎች ጣልቃ ገቦች ለመጠበቅ ያስችለናል ሲሉም ተደምጠዋል። ለሌሎች ሀገራትን ተጠቃሚነት በተመለከተም ለተነሳላቸው ጥያቄ ቀይ ባህር ወደብን ለመጠቀም የሚፈልጉ ሌሎች ሀገራት በውይይትና በምክክር ብቻ ሊሆን እንደሚችልም ጠቅሰው ይህን ከማለም በፊት ግን በቀጠናው ያለብንን የጸጥታ መደፍረስ ፖለቲካዊና ኢኮኖሚያዊ ችግሮችን መፍታት ይኖርብናል ብለዋል። የአፍሪካ ሀብት በምዕራባውያን እየተዘረፈ መሆኑን ጠቅሰው በጣልቃ ገብነት ሰበብ ፈረንሳይ በኒጀር ላይ ያደረሰችው የወርቅ ዘረፋ ከብዙ በጥቂቱ የሚጠቀስ ነው ብለዋል። ለዚህም የአፍሪካ ሀገራት ራሳቸውን ከውጭ ጣልቃ ገብነት መከላከል አለባቸው ሲሉም ተደምጠዋል። አሁን ላይ የቀይ ባህር አጀንዳነት በሰፊው ዓለም ትኩረት ያገኘ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድም ትናንት በህዝብ ተወካዮች ምክር ቤት ተገኝተው የባህር በርን በተመለከተ ማንንም የመውረር ፍላጎት የለንም ካሉ በኋላ በቢዝነስ ህግ ግን የማያወላዳ ምርጫ እንፈልጋለን ሲሉ ተናግረዋል። ማንንም አንወርም፣ የመውረር ፍላጎት የለንም። ረሃቡ ሳይመጣ ችግሩ ሳይመጣ ተወያይተን መፍትሄ እናበጅ ነው ያልነው። ችግሩ ከመጣስ ህግ አይሰራም። ያኔ እኛ ምግብ ማስገባት ቸግሮን ከራበን የሚይዘን ህግ አይኖርም። ያገኘነውን በልተን ህልውናችንን እናስቀጥላለን ሲሉ ተናግረዋል ብለን መዘገባችንም የሚታወስ ነው። በኢትዮጵያ 44 ሚሊዮን ህፃናት በድህነት ውስጥ ይኖራሉ ተባለ። በኢትዮጵያ ውስጥ ከሚኖሩ ህፃናት መካከል 75% ወይንም 44 ሚሊዮን ህፃናት በድህነት ውስጥ እንደሚኖሩና መሰረታዊ ፍላጎቶቻቸው እንዳልተሞላላቸው አፍሪካን ቻይልድ ፖሊሲ ፎረም ገልጿል። በኢትዮጵያ ውስጥ በተለያዩ ሁኔታ ህፃናት ለድህነትና ለረሃብ እንደሚጋለጡ የአፍሪካ ቻይልድ ፖሊሲ ፎረም የፕሮግራም ዋና ዳይሬክተር አቶ ያለሸት መኮንን ለብስራት ሬዲዮ ተናግረዋል። በአፍሪካ የልጆችን ድህነትና ረሃብ ከማስቀረት አንፃር ብዙ ስራ እንደሚቀርና የአብዛኞቹ ህፃናት መሰረታዊ ፍላጎቶቻቸው አልተሟሉላቸውም ብለዋል። በዚህ ችግር ተጋላጭ የሚሆኑት በገጠር አካባቢ የሚኖሩና በሰላም እጦት ምክንያት ከቦታ ቦታ የሚፈናቀሉ ህፃናት እንደሆኑም ገልጸዋል። ይህ ህፃናት ረሃብ በአፍሪካ 54% ወይንም ከ350 ሚሊዮን በላይ የሚሆኑት ህፃናት እንዳሉምና ከነዚህ መካከል 60% የሚሆኑት በከፋ ድህነት ውስጥ እንደሚገኙም ተናግረዋል። እንዲሁም በአፍሪካ ውስጥ 110 ሚሊዮን የሚሆኑት ህፃናት በድህነት የመውደቅ አደጋ ላይ መሆናቸውንና ይህ ጉዳይም አስቸኳይ መፍትሄ የሚሻ ነው ብለዋል። ህፃናት ረሃብ ወይንም ህፃናት ተርበዋል የሚለውን መረጃ መለመድ እንደሌለበትና ሀገራት ከፍተኛ ስጋት ላይ እንዳሉ ማወቅ ያስፈልጋል ብለዋል። አክለው እንደገለጹት ህፃናቱ በሚያጋጥሟቸው የከፋ ድህነት ወይንም ረሃብ ምክንያት የአእምሮ እድገት ውስንነትና የመቀንጨር አደጋ እንደሚያጋጥማቸውም ተናግረዋል። ተመልካቾቻችን ለሰዓቱ የተመራረጡ ዜናዎቻችን ይሄን ይመስሉ ነበር። ስለተከታተላችሁን ከልብ እናመሰግናለን። በመላው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምን ቆያችሁ? ጥሩ ጓደኛ የመከራ ቀን መደገፊያ ነውና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጻውረድ ውስጥ አልፎ ያቋቋመውን የአልፋ ሚዲያ ዘገባዎችን በመመልከት አጋርነታችሁን እንድታሳዩን በትህትና እንጠይቃለን። ከኛ ጋር ስለሆናችሁ ከልብ እናመሰግናችኋለን።